የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በፌዴራል መንግስትና በትግራይ ክልል መንግስት መካከል ለተፈጠረው ክስተት አሁንም ባለመርፈዱ ወደ ጠረጴዛ ዙሪያ ውይይት እንዲመጣ ጥሪ አቀርባለሁ ሲል አስታውቋል። ምክር ቤቱ በፓርቲዎች መካከል በአመራሮቹ አማካኝነት በሰጠው መግለጫ ከዚህ ቀደምም ይህ ሊከሰት እንደሚችል በማሰብ የጋራ መግባባት ላይ ለመነጋገር ጥረት ማድረጉን ገልጿል። በቅርቡም የፌዴሬሽን ምክር ቤት በክልሉ ላይ የወሰናቸውን ውሳኔዎች የክልሉ መንግስትና ፓርቲው በተገኙበት ለመወያየት ለጥቅምት 28 2013 ዓ.ም ቀጥሮ ይዘን ነበር ሲል ገልጿል። ምክር ቤቱ አሁንም መፍትሄው በእጃችን ነው ሲልም ተከታዮቹን አቋሞቹን ይፋ አድርጓል። የፌዴራል መንግስትና የትግራይ ክልል መንግስት ከገባንበት ውጥረት እንድንወጣ ያለምንም ቅድመ ሁኔታ ተኩስ አቁሞ ወደ ጀመርነው ሁሉን አቀፍ የብሔራዊ መግባባት ውይይት መድረክ እንዲመጡ ጥሪያችንን እያቀረብን ለተግባራዊነቱም ከሁሉም ጀርባ ቆመው ከዘላቂ መፍትሄ ይልቅ በፖለቲካ ትርፍ ስሌት ግፋ በለው የሚሉ አካላት ከድርጊታቸው እንዲቆጠቡ ለማስገንዘብ እንወዳለን። በሁለተኛ ደረጃ የፖለቲካ ፓርቲዎች በሀገራችን የተደቀነውን አደጋ ከፖለቲካ ፍላጎታችሁና ዓላማችሁ የበለጠ እንወክለዋለን፣ እንታገልለታለን የምትሉት ህዝብ ዜጋዋንን የምትሏት ሀገር ጉዳይ ነውና ጉዳዩን በሰከነ መንገድ እንድትመረምሩና ፖለቲካውም ምርጫውም በሀገር እና በህዝብ ስለሆነ የሚደረገው ስለ ሰላም እና መረጋጋታችን ሀገራዊ ሉዓላዊነታችንን አክብራችሁ ለዚህ ጉዳይ ቅድሚያ እንድትሰጡ ለማሳሰብ እንፈልጋለን። በሶስተኛ ደረጃ ከዚህ ጎን ለጎን የህወሓትን ዓላማ ለማስፈጸም የሚንቀሳቀሱ የጥፋት ኃይሎች ከድርጊታቸው በአስቸኳይ እንዲታቀቡ፣ መንግስትም የህግ የበላይነትን ለማስከበር ባለው ኃላፊነት በእነዚህ የጥፋት ኃይሎች የማያዳግም እርምጃ በመውሰድ የሀገራችንን ሰላም የህዝባችንን ደህንነት እንዲያረጋግጥ ጥሪ እናቀርባለን። ምክር ቤቱ ህወሓት ይፋ ባልሆነ መንገድም ቢሆን ከፓርቲዎች የጋራ ምክር ቤት ራሱን ያገለለ መሆኑን ጠቅሶ ፓርቲው ከዚህ ቀደምም በተዘጋጁ የፓርቲዎች ውይይት ላይ ለመገኘት ፈቃደኛ አልነበረም ብሏል። ይህ ብቻ ሳይሆን ከፌዴራል መንግስት ጋር ለመነጋገርም ኦፌኮና ኦነግ ካልተገኙ አልሳተፍም እንዳለ ምክር ቤቱ አስታውሷል። ምክር ቤቱ አክሎም ማንንም ጥፋተኛ ብሎ ለመኮንን ፍላጎት እንደሌለው በመጥቀስ መፈረጅ ካለበትም ግን ውይይቶች ላይ ያልተሳተፈውን አካል እንደሆነ አስታውቋል። በስፍራው የተገኙ የመገናኛ ብዙሀን ባለሙያዎችም የምክር ቤቱ አቋም እርስ በርሱ አይጋጭም ወይ? ህወሓትን በጥፋት ከፈረጃችሁ በኋላ ለውይይት ጥሪ ማድረግ አይጋጭም ወይ? በማለት ላነሷቸው ጥያቄዎች ምላሽ ተሰጥቷል። እንደምታውቁት ፖለቲከኞች ብንሆንም ኢትዮጵያውያንን ዜጎች ነን። በሀገራችን የሚደረጉ ነገሮች በቀጥታም በተዘዋዋሪም ይነኩናል፣ ይመለከቱናል። ስለዚህ ማንኛውም አካል ላይ ጣት ሳንቀስር አሁን ለምሳሌ የአስቸኳይ ጊዜ አዋጅ ታውጇል አይደለ? ትግራይ ላይ የአስቸኳይ ጊዜ አዋጁ ታውጆ ተፈጻሚ በሚደረግበት ጊዜ የዜጎችን ሰብአዊ እና ዲሞክራሲያዊ መብት ሳይነካ የፌዴራል መከላከያ ሰራዊት ኦልሬዲ ግዳጅ ተሰጥቶታል። ኢምፓራለል ግን ይሄ ማለት ሁሉም ነገር አብቅቷል ማለት አይደለም። ስቲል ሰዎቹ በሁለቱም በኩል ያሉ አካላቶች እንነጋገር ማለት ይቻላል። በኃይለኛ ዓለም አቀፍ ጦርነት ውስጥ የሲስፋየር ፕሮሲጀርስ አሉ። ጦርነቱ ተጀመረ ወይ ጥይት ተተኮሰ ማለት ዳትስ ዘ ኤንድ ኦፍ ዘ ስቶሪ ማለት አይደለም። መነጋገር ይቻላል፣ ስቲል መደራደር ይቻላል። ግን ከፍተኛ ዊሊንግነስ እና በተለይ ፍላጎት ለመስማማት ፍላጎት ማሳየት እና መኖር አለበት